ሰንደቁና ቀኛዝማች ከፍቴ ግን ዘለው የደጃች ማሩን እጅና ወገብ ተረዳርተው ያዟቸው። ደጃዝማች ሰዎችን እየተራገሙና ለመምታት ሲመቻቸው ከመያዝ ባመለጠው እጃቸው እየጎሰሙ ሁሉም የምታልቅበት ቀን ቢሆን እንጂ በጤና እንዲመጫዋች አልሆኑ አሉ። ለያዥ ለጋራዥ ማስቸገራቸው ሲያው ሊቀ ካህናት ዛሬ ጌታዬ አሁንም በሆነ እንደሆነ በጤናው አይደሉም እጆንና እግሮን ቢያንቀሳቀሱ ውጉዝ ከማሪዮስ ብየውታለሁ በስልጣን ጴጥሮስ ወጳውሎስ ውጉዝ ይሁኑ ገዝቻለሁ አሉ። አሁን ብቻ መድኃኒቱ ተገኘ። ደጃዝማች ማሩ በቃቸው። ምንም ሌላ ቃል ሳይናገሩ በቃ ልቀቀኝ አሉ። በጣም ያሰቡበትን ጉዳይ ለመስፈጸም ሳይችሉ የሚደርስ መሰናክል በሚያስከትለው ጸጸት እየተቃጠሉ ከራጋዎችም የደጃዝማችን ባህሪ ስለሚያውቁ በነገሩ አምነው ለቀቋቸው። በነገሩ አምነው ሲለቋቸው ሙት ነኝ እጅ ግሬ ታስሯል ብለው ጎራዲውን በወለሉ ላይ ወርውረው ጣሉት። ደጃዝማች ማሩ የሚሰሩት ብዙ ግፍ ሲታይ ፍጹም ሰይጣን ናቸው ለማለት ያስደፍራል። ነገር ግን ያላቸውን ጥብቅ ሃይማኖት በጾምና በጸሎት ያላቸውን ጽኑ ምግባር ለሚወዳቸው ሰዎች ያላቸውን ቦርቧራ ልብ የመጋቢት መድኃኔ ዓለም የሚዘክሩትን ዝክር ሲያው ደግሞ አንድ ታላቅ አድቅ ናቸው ያሰኛል። በመንፈሳዊ ስሜት በኩል በርሳቸው ላይ ወይም ለሳቸው ለመፍረድ እንኳን ሰው እግዚአብሔር ሳይቸገርበት የሚቀር አይመስልም። በጠቅላላው የክርስቲያን መንፈስ ፈጽሞ የሌላቸው በክርስቲያንነት የሚታመኑና የሚመኩ ክርስቲያን ነበሩ። ይህ ሁኔታቸው ለብዙ ነገር ጠቅሟል። እንደዚህ ባሉ አንዳንድ ቀኖች ብዙ የእብደት ሥራ ሊፈጽሙ ሲሉ በአንዳንድ ካህናት አብዛኛውን ጊዜ በሊቀ ካህናት ላቀው ውግዘት እየታሰሩ ብዙ አሳዛኝ ጥፋቶች በውጥን ሊቀሩ ችለዋል። በዚያ ቀንም የልጅ ኃይሉ ሕይወት በዚህ መንገድ ከጥፋት ሊድን ቻለ። ይሁን እንጂ ተከታው ድላቸው ከሞት የከፋ ነበር። ከዚያ እንደወጡ በሰንሰለት ታስረው ሲጠበቁ ሰነበቱ። ደጃች አንዷ በርሳቸው ሰበብ ይህ ሁሉ ጉድ መድረሱን አላወቁ። ፈንጃ አንድ ቀኑ ለውና አድረው የሁለተ ተክሌን ጉዳይ ከደጃዝማች ማሩ ጋር ተነጋግረውና ወስነው ወደ ጎንደር ሄደው ለጥቂት ቀኖች ሰንብተው ነበር። በተመለሱ ጊዜ ሁለተ ተክሌ በድንጋጤው ምክንያት አድሮባት የነበረው ህመም ተሽሏት ፈሳሳ ብትሆንም ጠነኛ ወደ መሆኑ የደረሰ ከመሆኗን በላይ ከልጅ ኃይሉ ጋር ያው ቁርስ ሳይበሉ እንደተለያዩ ተለያይታ ቀርታ ነበር። ወደ ፈንጃ ተመልሰው ጥቂት ቀኖች እንደቆዩ ሁለተኛ ሰርግ እንኳን ዘወትር ሁሉ በሞላበት እንደ ደጃዝማች ማሩ ባለ መስፈን ቤት በማንም ቤት ቢሆን በቀላሉ የሚሰናዳ ነገር በመሆኑ ከዘወትሩ ግብር እንብዛም ባረቀ ድግስ ወለተ ተክሌ ተሰጣቸው እንዲወስዱ ተወሰነ። ነገር ግን ጉዞ ከመጀመሩ በፊት ለልጅ ኃይሉ አንድ ሌላ ሞት ተዘጋጀላቸው። ደጃዝማች ማሩ ካዳራሽ ወደ ልፍኝ ለብቻቸው ሄዱና ፊታውራሪ ሰንደቁን አስጠርተው እስረኛውን ልጅ ኃይሉን እንዲያስመጡላቸው አዘዛቸው። ፊታውራሪ ሰንደቁ ለምን ማለት እንደማይጠቅም ስላወቁት ልጅ ኃይሉ ታስረው ከተቀመጡበት ጎጆ ወደ ደጃዝማች ማሩ ልፍኝ እንዲመጡ አስደረጉ። ባዳራሹ ግን ለደጃች አንዷና ለወይዘሮ ወለተ ተክሌ ሰርግ የተዘጋጀው ግብር ይበላ ይጠጣ ነበር። ሁለቱ ሙሽሮችም ከፍ ባለ ቦታ ላይ ጎን ለጎን ተቀምጠው ይታዩ ነበር። ይሁን እንጂ ወለተ ተክሌ እናቷን ጠዋት ተረድታ የተቀመጠች አዘነተኛ እንጂ እንኳን ሙሽራ ምንም አትመስል ነበር። ደጃች አንዷም የእርሷን ሁኔታ ሲያዩ ቅርታ ሐዘንና እፍረት እየተሰማቸው ብዙ ጊዜ መሬት መሬት ያው ስለነበር ቀደም ብለው ለማስተዛዘን የገቡ አላቃሽ መስሉ ነበር። የነሱ ሲሆን ነገ ጧት እየተላመዱ መሄድ ጀምሩ ይሆናል። የሚያሳዝኑት እኛ ምስኪን ልጅ ኃይሉ ናቸው። ወደ ደጃዝማች ማሩ ልፍኝ በወታደሮች እየታጀቡ ገብተው በመጠኑ እጅ ነስተው እንደቆሙ ደጃዝማች ማሩ ወዲህና ወዲያ መንጎራደድ ጀመሩ። ከዚያም ድምጻቸውን ከፍ አድርገው
ዛሬ የደጃዝማች አንዳዋን ባለቤት ወይዘሮ ወለተ ተክሌን እመቤትህን ወለተ ተክሌን አጅበህ ወደ አማራ ሳይንት ትሄዳለህ። ያለዚያ አንተ ታውቃለህ። ልጅ ኃይሉ በጭራሽ ነፍሳቸውን አላወቁት። አንተ ሴት ነህ፣ ወንድ በወንድ ላይ ይህን አይሰራም። እኔ የሞትሁ ዛሬ አይደለም፣ አንተን ያመንሁለት ያንተን እህት አግብቼ ያንተ ውሻ የሆንሁለት ነው። የቋራን ተራራዎችና የቋራን ጀግኖች ትቼ እጄን ለሰንሰለት ተሰጠው በኋላ ተካበ ሀይጦች ጋር በአንድ ክፍት ጎጆ ተተዘጋቢ በኋላ ምን እንድሰራ ትጠይቀኛል? ተዚስ በላይ ሌላ ምን ሞት ልታመጣብኝ ነው? ሲኦልን ተፈጣሪ አስፈቅደ ያንተ እስር ቤት ልታደርጋት? እሷስ ያንተ መሳሪያ ናት? አረመኔ ነህ፣ ሰው አይደለህም። ያው ለያሽከረ ጎራዴ፣ ያው ለአንገቴ እያሉ ልክ እንደ እፍድ ሲጮሁ ደጃዝማች ማሩ ግራ ገብቷቸውና ተደናግረው ሊሰሟቸው የማይፈልጓቸውን ቃላት ጸጥ ብለው ሰሙ። ፊታውራሪ ሰንደቁ ይህን ጣጣ ብቻቸውን ማብረድ እንደማይችሉ ሲያውቁት ወጣ ብለው ለአንድ ሰው ታዳራሹ ሊቀ ካህናት ተላቀውን በአስቸኳይ ወደ እልፍኝ እንዲጠራላቸው ነግረው ተመለሱ። ከበር ደርሰው በተመለሱበት በዚያች አጭር ጊዜ ውስጥ የልጅ ኃይሉ አንገት ከሁለቱና ራሳቸው ወዲያ ማዶ፣ ሌላው አካላቸው ወዲህ ማዶ ሆኖ ይቆየኛል ብለው ሰግተው ነበር። ይሁን እንጂ ደጃዝማች ማሩ እንዴት እስከዚህ ተደፈርሁ ብሎ በመናደድ የሚሆን በህሊና በመወቀስ ነገሩ አይታወቅም እንኳን በሰይፍ ሊማቱ ካሉበት ሳይነቃነቁ ቆዩ። ወዲያው አከታትለው ሊቀ ካህናት ላቀው ገቡና እጅ ነሱ። ምን ነው አባቴ፣ ለምን ተገብር ላይ ተነስተው መጡ? ምን ያደርጋል ብለ ነው? ኧረ መድኃኔ ዓለም እኔ መጣሁ ይሄዱ አሉ ደጃዝማች ያለ ልማዳቸው ረጋ ብለው። ሊቀ ካህናትም ቀንዷን እንደ ተመታች ላም መለስ አሉ። ደጃዝማች ግን ጥቂት ቆየት አሉና ልጅ ኃይሉ ወደ ስርጎቻቸው እንዲመለሱ ካዘሱ በኋላ ወደ ፊታውራሪ ሰንደቁ ዞር ብለው ዛሬ አጃቢ ሆኖ እንዲሄድ ሳታደርጉ ቀርታችሁ ራሱን ጉልቻ አርጌ ባላሳያችሁ መድኃኔ ዓለም ለዲያብሎስ ይዳርገኝ። እሺ እንዲሄድ አደርጋለሁ አሉ ፊታውራሪ ሰንደቁ እጅ እየነሱ። ደጃዝማች ማሩም ጨዋ ሰው መሳይ ከልፍኝ ወጡና ወደ አዳራሽ ሲገቡ የፈገግታ መልክ እያሳዩ በሉ እንጂ ጎበዝ፣ ሰርገኞች እኮ ነን። እኔ ጓዳ ማጀት ስል አታውኝም እንዴ? ልብሴ ጥላት ሳይነካው ቀርቷል ብላችሁ ነው? እያሉ ተቀመጡ። ፊታውራሪ ሰንደቁም የኃይሉ ወዳጅነታቸው በጉልህ የሚታወቀውን ቀኝ አዝማች ከብቴን አስጠርተው ከእርሳቸው ጋር ወደ እስረኛው ቤት ሄዱ። ለልጅ ኃይሉ አንዳንድ የማጽናኛ ቃሎች ሲነግሯቸው ቆዩና ሌላ ወሬ በድንገት ወጣ። ቀኝ አዝማች እባክህ አላምነኝ፣ መቼም ታንተ ቃል አይወጣም። የጌታችን የደጃዝማችን ነገር የምታውቀው ነው፣ መክሮ መመለስ አይቻል አሉ ፊታውራሪ ሰንደቁ። አሁን ደግሞ ምን አድርግ ነው የምንለው አሉ ቀኝ አዝማች ከብቴ። እንደ ታሰረ ወለተ ተክሌንና ደጃች አንዷን ያጅብ ብለዋል አሉ ፊታውራሪ። አረ ሬሳው ይታጀብ አሉ ልጅ ኃይሉ አቋርጠው። ቀኝ አዝማች ከብቴ ነገሩ ግራ አጋብቷቸውና ጆሮአቸውን ማመን አቅቷቸው አስሮ ሚስቱን ቀምቶ ለሌላ ድሮ ያህል በቃ ብሎ ጎባንህንና ሚስትህን እያጀብ ሂድ ማለት አሉ በመገረም። መቼስ ምን እናድርግ ተማን ይሟገቷል አሉ ፊታውራሪ ሰንደቁ። ምን ማለት ነው? እሱን እግዚአብሔር ማድረግህ ነው? ይገድለኛል እንጂ ሌላ ምን ይሰራ ይመስል አሉ ልጅ ኃይሉ። ለምን ትሞታለህ አሉ ፊታውራሪ ሰንደቁ። ኑሬ ምን ልሆን? የእርሱ መቀለጃ፣ የእርሱ የግብ ሥራ መፍጠሪያና ማጥኛ። ተዚህ ኑሮ የሚከፋ ነገር በዚህ ዓለም ላይ ታለማ እግዚአብሔር የለም ማለት ነው። እሱማ የእግዚአብሔር ፍርዱ ምን ይታወቃል? ወይ በዚህ ምክንያት ሊሠራው ያቀደው ነገር ይኖራል። መሞትስ አትሙት አሉ ቀኝ አዝማች ከብቴ እምባ እያነቃቸው። ቀኝ አዝማች አንተም አልሞትም ነው የምትለኝ? አንድ ሞት እንኳን ቢሆን ጥሩ ነበር አሉ ልጅ ኃይሉ። የልጅ ኃይሉ ፊት የሰው መልክ መሆኑ የሚታወቀው በቅርጹ ብቻ ነበር እንጂ ቀለሙ በፍጹም ጠፍቶ ነበር። መቼስ ምን ይደረጋል፣ ፍርዱን ተእግዚአብሔር አግኘው እንጂ አሉ ቀኝ አዝማች ከብቴ። የተቀማች ሚስቴ ባል አጃቢ ልሆን
ማሩ ገድሎኝ እግዚአብሔር ወደ ጋንም የሚያገባኝ ቢሆንም አላደርገውም አሉ ልጅ ኃይሉ። ስማኝ እንጂ ልጅ ኃይሉ፣ ሰው እኮ በሰው እጅ ተወደቀ በኋላ የራሱ ጌታ አይደለም። ምንም መከላከያ የለም። በሰው እጅ ያለ ሰው ያው ተራቃ ማለት ነው። በፈለጉት ያስቀምጡታል፣ እንደፈለጋቸው አድርጉታል። ስለዚህ ምንም ማድረግ አይቻል አሉ ቀኛዝማች። እሱ ነተን ነው ቀኛዝማች። በሰው እጅ ባልወድቅ ስታሁን የደረሰብኝስ መች ደርስብኝ ነበር አሉ ልጃይሉ። በዚህ ሁኔታ ቀኛዝማች ከብቴና ፍታውራሪ ሰንደቁ ለምነውና አግባብተው ልጃይሉ ሚስታቸውንና የሚስታቸውን ባል እንዲያጅቡ እሺ አሰኛቸው። ደጃዝማች አንደዋ ከአዲሷ ሚስታቸው ከወይዘሮ ለተ ተክሌ ጋር ወደ አማራ ሳይንት ጉዞ ሲጀምሩ ልጃይሉ እጆቻቸው በሰንሰለት እንደታሰሩ የጦር መሳሪያ በያዙ ዘበኞች እየተጠበቁ ወጡ። ከዚያም በዚያ ዝግተኛ ጉዞ ጥቂት እየተሄደ በየቦታው ሲታደር የደጃዝማች አንደዋ ድንኳኖች በተተከሉበት ቦታ ጥግ ባለ መንደር የእግዚአብሔር እንግዳ ማደሪያ ቤት እየተፈለገላቸው ያድሩ ነበር። በዚህ ሁኔታ ሲጓዙ ነገሩን ያወቀችው ወለተ ተክሌ ሁኔታው ከመጠን በላይ አንጀቷን ስለቆረጠው ቀን በጉዞ ላይ በመሳው በራቱ ላይ እንቦሃን እያጎረፈች ደጃዝማች አንዷን አስቸገረች። ነገሩ ግራ ሆነባቸው። ወይ ምስጢሩን ገልጣ አትነግራቸው፣ ወይ ራሳቸው ልጅ ኃይሉን አላዩ። እንዲያው ዝም ብላ ማልቀስ ብቻ ሆነ። ብቻ አንድ ቀን ሕፃኑ ክንፉ ችግሩን ሊያቀለው ቻለ። ከፍርቃ በር ምጥርሃ ሚካኤል ሲደርሱ ጥግ ከሚገኘው አርኖ ጋር ነው ከሚባለው ወንዝ ደርሰው ሕፃኑ ክንፉ ከበቅሎ ወርዶ በሰው ትከሻ ወንዙን እንዲሻገር ሲደረግ ከጥቂት ቀኖች ወዲህ አይቷቸው የማያውቁት አባቱ በሰንሰለት ታስረው ነፍጥ ያዙና ጎራዴ ታጠቁ ሰዎች በጀርባቸው ቆመው ባሻገር አየ። ክንፉ የተሸከመውን ሰውዬ ፊት በእጁ ጥፍሮች እየቧጨረ ደረቱንና ጀርባውን በእግሮቹ እየረገጠ ተፈንጥሮ ሊወድቅ ጥቂት እየቀረው አባብዬ አባብዬ ልከከኝ፣ አንተ ሰውዬ ልከከኝ ልከከኝ፣ ታባብዬ እሄዳለሁ አለና እሪታውን ለቆት ቁጭ አለ። ደጃች አንዷና ወለተ ተክሌ በዚያው ጥግ ስለነበሩ የልጁን ለቅሶ ሰምተው ዞር ቢሉ ክንፉ የሚያለቅሰው ወደ ታሰሩት አባቱ ሊሄድ ብሎ መሆኑን አዩ። ወለተ ተክሌ ራሷን መክታትና መቆጣጠር አቅቷት ስትንሰቀሰቅና እንደ መጮህ ሊቃጣት ሲል ደጋግፈው ከበቅሎ ወረዷት። ከዚያም ቁርጭምጭሚቷ በዱላ እንደደቀቀ ፈጥና ከመሬት ላይ ቁጭ አለች። ነገሩ ምንድን ነው አሉ ደጃች አንዷ በዚያ ወዳሉት ሰዎች ሁሉ እየተመለከቱ። ግን ከማንም መልስ አላገኙ። ክንፉ ከሰውየው ትከሻ ወርዶ ወደ ልጅ ኃይሉ ሮጦና ሁለቱም ጉልበቶቻቸውን በትንንሽ እጆቹ ቅፍ አድርጎ አባብዬ ማን ነው ያሰለህ? ንገለኝ፣ በኮላዴ ገድሌው ፈታሃለሁ። አባብዬ ታስለህ ነው? ለማምዬ ልንገልልህ ብሎ ተቀምጣ ወደምታለቅ ሰው እናቱ ሮጠና አዲሱ ኖሬ ነገራት። ማምዬ አባብዬ እጁን ታስሏል፣ ነይ እንፍታለት አለ። አራት ዓመት ከጥቂት ወራት የሆነው ሕፃን ክንፉ እንደዚህ ሲሆን ሲያው ደጃዝማች አንዷ ግራ ስለገባቸው ወደ ወለተ ተክሌ ጠጋሉና እንዴት ነው ይሄ ነገር? የአስረኛ ምንሽ የነበረ ሰው ነው፣ አሁንስ የሚሄድ የት ነው አሏት። እሱማ ባሌ ነበረ አለች ወለተ ተክሌ እንባዋን እያጎረፈች። ባሌ? አዎ ባሌ፣ ልጅ ኃይሉ የክንፉ አባት። አይደረግም። ተደረገ እንጂ እንዴት አይደረግም። አሁን ወዴት ነው የሚሄዱት? ጌቶች ያዘዙትን ምን አውቃለሁ። ይሄን ሁሉ በድለውት አሁን ደግሞ በእርሶ እጅ ይታሰር ብለው እንደሆነ መቼም የኔ መከራ ያልቅ። እንዴት ተደርጎ ይሄ እንኳ አይታሰብም አሉ ደጃች አንዷ። ደጃዝማች አንዷ በእርግጥ የጨዋነትና የወንድነት ባህሪ ያላቸው ሰው እንዲያጠቃቸው የማይፈልጉትን ያህል ሰውን በግፍ ለማጥቃት የማይፈልጉ ጠንቃቃ ጀግና ነበሩ። ሴትዮዋ ወለተ ተክሌ ዳሪው ደጃዝማች ማሩ ባይሆኑ ይህን ነገር ሲያዩ ሴትዮዋን ለባሏ ሰጥተው ይቅርታ ጠይቀው ከመሄድ የማይመለሱ ሰው ነበሩ። የሌሎች ጥቃት ብዙ ጊዜ ፈጥኖ ይሰማቸዋል። ስለዚህ ሁኔታውን እንደሰሙ ወደ ልጅ ኃይሉ ቀረብ አሉና ጤና ይስጥልኝ፣ እንደምን አርፍደዋል ጌታዬ አሉ ደጃች አንዷ በልባዊ ትህትና። ጤና ይስጥልኝ
እግዚአብሔር ይመስገን አሉ ሊቻይሉ። የምሰማ ነገር እነት ነው። ምኑ ጌታዬ? እርሶ የወይዘሮ ለተ ተክሌ ባለቤት የነበሩ የዚህ ህፃን አባት ሊቻይሉ ነውት? አዎ ነበሩ። በድጅ አዝማች አንደዋ ላይ አንድ የመሳቀቅ መንፈስ መጣና ሰውነታቸውን ወርር አደረገው። በስመ አብ ወልድ መንፈስ ቅዱስ አሁን ወዴት ነው የሚወስዱት? አሉ ደጃች አንዷ። እሱን ሸኝ ተብዬ ነዋ። ደ አንዷ ግፍ ጠምቶታል ያላቸዋል እንዴ? ለመሆኑ ጤነኛ ሰው አይደሉም? ለእኔም እኮ ነገ ሄው ናቸው። እስተዚህ ሳላውቅ በመድከሞ ቅዱስ ሚካኤል ይቀር ይበለኝ። ይማሩኝ ጌታዬ ይማሩኝ። እኔ በዚህ ግፍ ውስጥ የለሁም፣ ወንድ ልጅ ነኝ። እኔም በሰው እጅ ብወድቅ ብዙ ግፍ ሊደርስብኝ ይችላል። ስለ ፈጣሪ ብለው ተልቦ ይማሩኝ ብለው ትልቅና ጨዋው ደጃች አንዷ በልጅ ኃይሉ ጫማ ላይ ወደቁ። ልጅ ኃይሉ ባይኖቻቸው በቅጽበትም ባግጥም አለባቸው። ራሳቸውም ፈጥነው ዝቅ አሉና ጌታዬ ስለ እግዚአብሔር ይነሱ፣ እርሶ ምን በደሉኝና ይቅርታ ይጠይቁኛል? እርሶ ምንም እንዳልበደሉኝ አውቃለሁ አሉ። ቢሆንም ይማሩኝ አሉ ደጃዝማች አንዷ። ተመሰለዎት? እሺ ይቅር ስለ እግዚአብሔር። እኔንም ይማሩኝ አሉ ልጅ ኃይሉ። ይቅር ስለ እግዚአብሔር አሉና ደጃች አንዷ ቀርበው የልጅ ኃይሉን ጉንጭ ሳሙ። ልጅ ኃይሉን መልሰው ሳሟቸው። ከዚያም ደጃዝማች አንዷ ልጅ ኃይሉን ወደሚጠብቁት ዘበኞች ዙረው አሁን ኃላፊነቱ የኔ ስለሆነ ሰንሰለቱን ፍቱላቸው፣ ስትመለሱ ታደርጉታላችሁ አሉ። ከዚያ ክንፉን ጠሩትና አባባን ሳማቸው አሉ። ወዲያው ጭነት ተራክፎ ድንኳን ከወንዙ አለፍ ብሎ ተተከለና ከተጫነው ስንቅ ቀርቦ ደጃዝማች አንዷ አስተናጋጅ ልጅ ኃይሉ እንግዳ ሆነው። የልጅ ኃይሉ ጉሮሮ እህል በትክክል መዋጥ ካቃተው ብዙ ጊዜ ቢሆነውም ግብዣ ተደረገ። ልጅ ኃይሉ ምንም እንኳ በደጃዝማች አንዷ ብዙ የሚቀየሙበት ምክንያት ባይኖር በጠቅላላ ሁኔታ ያደረባቸው ይህ ነው ተብሎ የማይገለጽ ንዴት ብዙ ነገር ያሳስባቸው የነበረ ከመሆኑ በላይ ከደጃዝማች ጋር ብዙ ለመጫወት አልቻሉ። ምኑን ምን ብለው ይጫወቱት? ፀሐይ በረድ ሲል ከብቶች ሁሉ ተጫኑና መንገድ ሊጀመር ሲል ደጃዝማች አንዷ በዚያ ቀን ጭነዋት የነበረች በቅሏቸውን ለልጅ ኃይሉ አስቀረቡ። እሳቸውም ወደ ልጅ ኃይሉ ተጠግተው ጌታዬ አጋጣሚ ነገር ነውና ተልቦ ይማሩኛል። ልጅ ኃይሉ በቸር ያግባዎት፣ እግዚአብሔር ውለታውን በክብር ይመልስለው አሉ። ደጃች አንዷ ለልጅ ኃይሉ ጠባቂዎች እናንተ ሰዎች አይደላችሁም? ቀደም ብላችሁ አትነግሩኝም ነበር? ፈዛዞች በሉ አሁንም በሚገባ አክብሯችሁ መልሷቸው። በእርሳቸው ብቻ እኮ አይደለም ግፍ የተሰራው በእኔም ላይ ነው። በሉ አሁን መልሷቸው አሉ። ልጅ ኃይሉም ክንፉን ስመው ደጃዝማችን ተሰናብተው በደጃዝማች ጭን በቅሎ ወደ እስር ቦታቸው ተመለሱ። ወለተ ተክሌም በዚህ ምክንያት ከዚህ ቀን ጀምራ ደጃዝማች አንዷን መውደድና ማክበር ጀመረች። ኃይሉ ግን ከዚህ በኋላ በከባድ ጥበቃ ስር ሆነው በቁም እንደታሰሩ ለብዙ ዓመቶች በፈንጃ ከተማ ተቀመጡ። ይህን ሁሉ ግፍ የሰማው የደንቢያ ሕዝብም አንድ ታላቅ ግፍ የተሰራበት ሰው የኦሪዮ ግፍ ተፈጸመብኝ ብሎ ያማርርበት የነበረውን ቃል ለውጦ የቋረኛው ኃይሉ ግፍ ተፈጸመብኝ በማለት እስከ ብዙ ዘመን ይተረትበት ነው።